በጣም አትጨምቁት በጣም አትጨምቁት ለባችሁ እንደዚህ ሳይደርቅ ክሬሙን ትቀቡታላችሁ ምክንያቱም ደና ባንዴጆች ናቸው ይሄ ዝም ብሎ የማይረባው ከሆነ ግን በአንድ ቀን ብልሽት ይላል ስለዚህ እንደዚህ አድርገውና 17000 ዶላር በኢትዮጵያ ወደ ስንት ወደ 600000 ምናምን ዶላር ነው ላኩብን ሰላም ሰላም ጤና ይስጥልኝ ውድ ቤተሰቦቼ እንደምን አላችሁ እንደምን ቆያችሁኝ እግዚአብሔር ይመስገን እኔ በጣም ደህና ነኝ ሁላችሁም በያላችሁበት እግዚአብሔር ሰላም ፍቅር ጤና ከሁላችሁም ጋር ይሁን ይያልኩኝ እንግዲህ ለኢትዮጵያ ለሀገራችን ለዓለማችን ሁሉ ፈጣሪ አምላክ የማያልቅ ሰላሙን ይስጠን ይያልኩኝ ዛሬ አንድ እህቴ በጣም ውስጤን ነክታዋለች በጣም ልቤን ነክታዋለች ኮሜንቷን እዚህ ጋር አስቀምጣለሁ ለሁላችሁም የሚጠቅም በነገራችን ላይ ይሄ ያው እሷ ቤት ውስጥ ስራ መስራው ቤት ውስጥ ነው መስራው ስላልች ነው እንጂ በአብዛኛው የትም ቦታ የምትሰሩ ህክምና ቦታ የምትሰሩ ቤት ውስጥም ልጆቻችሁን የምታሳድጉ ሊሆን ይችላል እንግዲህ ሴቶች በተለያየ ብዙ ነገር እንሰራለን አይደል ስለዚህ እጃችን እግራችን ሰውነታችን ሊበላሽ ሊደርቅ እህቴ እንዳለችው ደግሞ እስከ ህመም ድረስ በጣም ተቆራርጦ እጄ ያመመኝ ነው መስኪ ብላኛለሽ ማለት ነው ቤት ውስጥ እኔ የምጠቀመው ቤት ውስጥ ህክምና ሳይስፈልጋችሁ ቤት ውስጥ ግን በህክምና ስታንዳርድ ነው ማሳያችሁ በቃ ትልቅ ገንዘብ አውጥታችሁ የሚሰጧችሁ ምርጥ ትሪትመንት እነግራችኋለሁ እንደኔ እኔ እንደጠቀመኝ ይጠቅማችኋል ብዬ አስባለሁ ማለት ነው እሺ በመጀመሪያ ከክሬሞቹ ጀምራለሁ ይሄን ማሳያችሁ ለአዋቂም ለህፃናትም ገና የተወለደ ቢሆን ራሱ ለህፃናትም ለአዋቂም የሚሆን ነው ማሳያችሁ እኔም ያው ህፃን ልጅ ናታ እንዳለ ታቃላችሁ ቤቱ ስለዚህ በጣም ሴንሲቲቭ ለሆነ ራሱ ቆዳ ምን ማድረግ እንዳለባችሁ እኔ ከማቀው ከተማርኩት ከመጠቀመው አሳያችኋለሁ ማለት ነው ታቃላችሁኛ ቤት በጣም ብዙ አይነት ክሬሞች ምኖች ቫዝሊኖች አሉ ከችግራችን አንጻር ማለት ነው እና እነዚህ እንደምታዩት እዚህ ጋር ይሄ አኳፎር እነዚህ ሂሊንግ ትሪትመንቶች የሚባሉ አሉ በጣም ወፈር ያሉ ክሬሞች ናቸው ማለት ነው ይሄ ሴራቪ ነው ይሄኛው በጣም ውድ ነው ይሄኛው ለናታ ነው የምጠቀመው ስኪኑ ሴንሲቲቭ ስለሆነ ይሄ ሴራቪ ሂሊንግ ትሪትመንት ነው ይሄኛው ደግሞ አኳፖር ነው ከዚህና ከዚህኛ ወድቆ ነበር ከዚህና ከዚህኛው ይሄኛው ይሻላል በጣም ከዚህ ከውፍረቱ ይሄ ይሻላል ይሄ በጣም ወፍራም ነው ግን ሁለቱም በጣም ጥሩ ናቸው ሁለቱንም መጠቀም ትችላላችሁ ለህፃናቶችም ይሆናል ለአዋቂም ይሆናል ለህፃናቶች በጣም የደረቀ ሰውነት ምን ካላቸው የዳይፐር ራሽ ካላቸው ሁለቱንም መጠቀም ትችላላችሁ ማለት ነው ለአዋቂዎችም ከፈለጋችሁ የምትፈልጉ ከሆነ እንደነዚህ አይነት በጣም ወፈር ያሉ እንደምታዩት ያው ያለቀ ነው እንደዚህ አይነት ግን ያው የታሸገ እዛ አለኝ እቃ አለኝ ማስቀምጠው የታሸገ ገዝቼ ብዙ ነው ማስቀምጠው ማለት ነው ቫዝሊኖችም ገዝቼ ብዙ ነው ማስቀምጠው ያው እነናይላ ሰውነታቸው ደረቅ ስለሆነ እዚህ ጋር ውፍረቱን ላሳያችሁ አያችሁ እጃችሁ እግራችሁ በጣም ደረቅ ከሆነ አያችሁ ውፍረቱ እጃችሁ እግራችሁ በጣም ደረቅ ከሆነ እንደዚህ አይነት ወፍራም ክሬሞችን ነው መጠቀም ያለባችሁ እንግዲህ ቀንቀን መሄድበት ቦታ አለ ስራ ሰራለው ምትሉ ከሆነ ማታ ማታ እነዚህን መጠቀም አለባችሁ ማለት ነው እነዚህን ስትጠቀሙ ግን ሌላ አይነት ሎሽኖች አሉ ለምሳሌ እንደነዚህ አይነት ሎሽኖች ቀላል እንደዚህ እንደውም ይሄ ትንሽ ወፈር ይላል እንጂ እንደዚህ አይነት ሎሽኖች አትጠቀሙ እንደዚህ አይነት ሎሽኖች የሚሆነው ለኖርማል ቆዳ ነው ለኖርማል ቆዳ አሁን ያሳየኋችሁ ያለሁት እኔ በጣም እህቴ እንዳለችው ቆዳችሁ በጣም ደረቅ ለሆነ ህፃናት ልጆቻችሁ ቆዳቸው በጣም ደረቅ ለሆነ ለሚሻክር ሰውነት ቶሎ እንዲያድንላችሁ መጠቀም ያለባችሁ ወፈር ያሉ ክሬሞችን ነው ወፈር ያሉ ክሬሞች በአብዛኛው ይሄም ሴራቪ ነው አይደለ በአብዛኛው የሚሸጡት እንደዚህ ክብ በሆኑ እቃዎች ነው እንደዚህ ያሉት በአብዛኛው ውሃማ ናቸው ወፍራም አይደሉም በእንደዚህ አይነት እቃ የሚሸጡት በአብዛኛው ማለት ነው አሉ ወፈር ያሉ እንደ ይሄ ጎልድ ምናምን የሚለው ቤን ይጠቀማሉ እንደነሱ አይነት ትንሽ ወፈር ያሉ አሉ ግን
በጣም ወፈር ያሉ እንደነዚህ አይነት ክሬሞችን ነው መግዛት ያለባችሁ ማለት ነው። ይሄኛው እንደምታዩት ከዛኛው ትንሽ እንትን ያለ ነው ውፍረቱ ቀለስ ያለ ነው። ስትቀቡትም በጣም አሪፍ ነው። ስትቀቡት በጣም አሪፍ በጣም ነው የወደድኩት። ግን መስኪ አንዳንድ ጊዜ ሁላችንም እንደምንችለው ግዴታ ይሄን መግዛት አለባችሁ። አቅማችሁ በሚችለው ሁሉ መጠቀም ትችላላችሁ ማለት ነው። ሌላኛው ቫዝሊን እንግዲህ እንደምትችሉት ከፈለጋችሁ ይሄን መግዛት ትችላላችሁ። ከዛ ይሄ ዋጋው ትንሽ ከፍተኛ ነው። ከዛ በኋላ ደግሞ ይሄ ከዛ ቫዝሊን ማለት ነው። ቫዝሊን ትንሽ ያው ታቃላችሁ ቀለል ይላል። የመጨረሻ ማሳያችሁ ያው ቪዲዮ በጣም እንዳይበዛ ብዬ ነው ቶሎ ቶሎ እንትን ምለው ይቅርታና ቫዝሊን ይሄኛው በአብዛኛው እንደ ውሃ ነገር ነው። ስትቀቡት ሰውነታችሁ ላይ አይረካም። ናታን እየጮኸ ነው። ሰውነታችሁ ላይ አይረጋም ይሄኛው ማለት ነው። ይሄኛው ገዝቼ አልተጠቀምኩትም። በጣም አልወደውም ይሄኛው ቫዝሊን ማለት ነው። ከገዛችሁ አይቀር ኦሪጂናል የሚለውን ግዙ። ኦሪጂናል የሚለውን ለልጆቻችሁም ለምንም ኦሪጂናል የሚለውን ግዙ። እነዚህን ሁሉ ካልፈለጋችሁ ቫዝሊን መጠቀም ትችላላችሁ ማለት ነው። ለኔ ሁሉም አንድ ናቸው። ቫዝሊንን በደንብ ነው የምጠቀመው ማለት ነው ለልጆች። ከቻላችሁ ግን ሂሊንግ ትሪትመንት የሚሉ እነሱን ብትጠቀሙላቸው የበለጠ ጥሩ ነው ማለት ነው። እንደነገርኳችሁ እንግዲህ ዝም ብዬ ለቪዲዮ ብቻ ይሄን ተጠቀሙ ቪዲዮ ለመስራት ሳይሆን አንዳንዴ ሰውን የሚጠቅም ነገር ሲሆን ነው በጣም ጥሩ። ቪዲዮም ታየ 10000 ሰው ቢያዩ ራሱ 5000 ሰው ቢያዩና ቢጠቀምበት ለኔ ጥሩ ነው። ምንም አይመስለኝም የሚጠቅም ቪዲዮ ሰርቼ ማለት ነው። ስለዚህ እንደምታዩት ያው ለቪዲዮ ለመስራት ብዬ ይሄን ሁሉ አልገዛም ታውቃላችሁ። እንጠቀምበት ስለሆነ ነው። እነዚህ እዚህ ጋር የተፈታ አለኝ። ይሄኛው ደግሞ በጣም ሰቪር የሆነ በጣም ድርቅ ያለ ልክ እንደ እህቴ አሁን ለእህቴ የራሱ መመክራት ይሄኛው እንደዚህ አይነት ነገሮች ካገኘች ይሄን መግዛት ካልቻልሽ ነጠላ የነጠላ ቅዳጅ በረዥሙ አድርገሽ የነጠላ ቅዳጅ እንግዲህ ሁሉ ጊዜ ታውቃላችሁ ኑሮ በዘዴ የሚባል ነገር አለ አይደለ? ኑሮ በዘዴ ካለኝ በዚህ አደርጋለሁ፣ ከሌለኝ ግን ሁሌ ኑሮ በዘዴ። አንድ እህቴ ያለች ማጥለያ ከሌለኝ በካልሲ እጠቀማለሁ፣ በታይት እጠቀማለሁ። ሁላችንም የሆነ ባለን ነገር መጠቀም በቃ ባለኝ ነገር መጠቀም ያ ማለት ያ ነው ስማርት ማለት ነው። ስለዚህ እንደዚህ አይነት እንትኖች በጣም እጃችሁ እግራችሁ የትም አካባቢ ይሁን እጃችሁ ሊሆን ይችላል ሆዳችሁ ምናችሁ የፈለጋችሁበት ቦታ እግራችሁ በአብዛኛው ያው እጅ ነው ስራ የምትሰሩ ሰዎች እንደዚህ አይነት ነገሮችን ምን ታረጋላችሁ። እነዚህን እዚች ጋር አለች እነዚህ ሁሉ አሉ። ይሄኛው ያልተፈታ ነው እዚህ ጋር አለኝ አያችሁ። ይሄ ለነናታን የምጠቀምላቸው ነው። ያው ይሄ 3 ቀርቶታል። እነዚህ ባንዴጆች ናቸው አያችሁ። የሚጠቀለሉ ናቸው። ይሄ ተከፍቷል። 2-3 ከፍቼዋለሁ ማለት ነው። ምን እናረጋለን? ይሄንን አዲሱን ከመፈታ የተፈታ ስላለኝ የምጠቀመው ስለሆነ እንደነገርኳችሁ እንግዲህ ይኸውላችሁ። ያው ብዙ እንደኔ ልጆቻችሁ ወይ ደግሞ የራሳችሁ ሰውነት በሙሉ በጣም የደረቀ የተቆራረጠ ምናምን በጣም አስቸጋሪ ከሆነ ወይ ኤግዚማም ካለባቸው ሊሆን ይችላል። በአብዛኛዎቹ አናውቀውም እንጂ ሊኖርብን ይችላል። ኤግዚማ ማለት ያው ብዙዎቻችሁ ስለምትጠይቁኝ ነው። ሴንሲቲቭ ቆዳ የሆነ የማይችል ሽቶ ሲነካው የሆነ ኬሚካል ያለው ነገር ሲነካው የማይችል ቆዳ ማለት ነው። በጣም ሴንሲቲቭ የሆነ ነው በአብዛኛው። እንደገና ደግሞ የምግብ አለርጂ የሚኖርባቸው ምናምን እንደሱ አይነት ነው በአብዛኛው ኤግዚማ የሚባል ማለት ነው። ኤግዚማ የተለያየ ነው። ሰቪር ከሆነ ያው እንደኔ ልጆች ሰቪር ከሆነ በጣም አስቸጋሪ ነው የሚሆነው። በጣም መጠንቀቅ አለባችሁ፣ በምግቡ በምኑ በጣም መጠንቀቅ አለባችሁ። ስለዚህ ያው እዚህ ጋር እንደነገርኳችሁ የተጠቀምኩት ስላለ አንዴ የፈታችሁትን ጥሩን ከገዛችሁ አንዴ የፈታችሁትን ለብዙ ጊዜ መጠቀም ትችላላችሁ። ቢያንስ ለሶስተኛ ዙር መጠቀም ትችላላችሁ። አስሩን እየፈታችሁ መጠቀም አያስፈልግም ማለት ነው። ይሄንን አሁን ለነናታ ነው የተጠቀምኩት ነው። እጥብ አድርጋችሁ መጠቀም ትችላላችሁ፣ ምክንያቱም ደህና ባንዴጆች ናቸው። ይሄ ዝም ብሎ የማይረባው ከሆነ ግን በአንድ ቀን ብልሽት ይላል። ስለዚህ እንደዚህ አድርገውና
እንደዚህ ታደርጉትና ውሃ ውስጥ የሞቀ ውሃ ውስጥ የሞቀ ውሃ ውስጥ እዚህ ጋር ውሃ አለኝ ኦኬ በጣም አትጨምቁት በጣም አትጨምቁት ሳትጨምቁት የሞቀ ውሃ ውስጥ ትከቱታላችሁ በጣም የተቆራረጠበት ድርቅ ያለበት ቦታ ላይ ቀድም እንደነገርኳችሁ ወፈር ያለውን ቫዝሊን ቫዝሊንም ሊሆን ይችላል የፈለጋችሁትን ክሬም ሊሆን ይችላል በቫዝሊንም እኩል ነው በቫዝሊንም ተጠቀማለሁ በሁሉም ተጠቀማለሁ እንደነገርኳችሁ ከዛ እንደዚህ ታነሳላችሁ ክሬሙን ትቀቡታላችሁ እንደዚህ በነገራችን ላይ በጣም ደረቅ ሰውነት ያላችሁ ሰዎች ታጥባችሁ በፎጣ አታድርቁት ውሃው ሳይደርቅ ለምሳሌ ታጠብኩኝ አይደለ ውሃ አለኝ እዚህ ጋር ታጠብኩት አይደለ ታጥቤ ውሃው ሳይደርቅ ነው ክሬም መቀባት ያለባችሁ እንደዚህ ሳይደርቅ ክሬሙን ትቀቡታላችሁ ውሃው ከላያችሁ ላይ ሳይደርቅ ለምንድን ነው የሚሆነው እርጥብ ሲሆን ክሬሙ በደንብ የመዋሃድ ሰውነት ቆዳችሁ የመለስለስ ባህሪ ያመጣል ማለት ነው ስለዚህ ቆዳችሁን ድርቅ አርጋችሁ ከደረቀ በኋላ ህፃናቶችም ቢሆኑ ራሱ ቆዳቸው ከደረቀ በኋላ አትቀቧቸው አይሰራም ያ ወደ ውስጥ አይገባ እምቀቧቸው ገላቸውን ይታጠባሉ ወዲያው መቀባት እህቴ አንቺ ላልሽው ደግሞ እጅሽን ትታጠቢያለሽ ታጥበሽ ይሄ አንቺ ስራ ነኝ ሰው ሀገር ነው ያለሁት ሰው ጋር ነው የምሰራው ስራ ቦታ ነኝ ስላልሽ ማታ ማታ ነው አንቺ ይሄንም ተጠቀሙት እንደዚህ ስራ ላለባችሁ ስራ ለምትሄዱ ጧት ላይ ነው እንደዚህ ተሻሽጋችሁ ስለማየው ማለት ነው ትቀቢያለሽ እጅሽን ቅብት ትያዋለሽ አይደለ በአንድ እጄ ላሳያችሁ ትቀቢያለሽ ይሄንን እርጥብ ጨርቅ ያው ከቻልሽ እንት ገጃልሽ እማትቺ ከሆነ ነጠላ ነገር ትቀጂና እርጥቡን ላዩ ላይ ታረጊበታለሽ አይሽ ይሄ ነው አይደለ ክሬሙ እንግዲህ ይሄ በጣም በውድ እውነቴን ነው የምላችሁ 17000 ዶላር ነው ለናይላ ይላኩብን በጣም ቀላል አይደለም እንደዚህ አይነት የቆዳ ህመም በጣም ውድ ነው እዚህ ሀገር ያላችሁ ታውቃላችሁ አንዳንድ እናቶች ያወራችሁ ይነበረ መስኪ በጣም ያላችሁ ይነበርና 17000 ዶላር በኢትዮጵያ ወደ ስንት ወደ 600000 ምናምን ዶላር ነው ላኩብን በጣም ውድ ነውና ይሄን ማሳያችሁ እዛ ሄዳችሁ የሚያሳያችሁ ነገር ነው ማሳያችሁ ማለት ነው ስለዚህ ለኔ ተጠቀመኝ ስለሆነ ነው እንደዚህ አርጋችሁ ታረጋላችሁ እንደዚህ ተጠቀልሉትና ትተኛላችሁ ማለት ነው የምትችሉ ከሆነ ያው ከላይ ታቃላችሁ ከላይ ሙሉ ልብስ ትለብሳላችሁ እጃችሁ እዚህ ድረስ የሚደርስ ሙሉ ልብስ ትለብሳላችሁ ከፈለጋችሁ ምን ታረጋላችሁ ለአዋቂዎች ጓንት ነገር ሙሉ እጃችሁ እዚህ ጋር ሙሉ እጣታችሁ እንደዚህ የተቆራረጠ የደረቀ ከሆነ ካልሲ ነገር በላዩ ላይ ረዘም ያለ ካልሲ አድርጋችሁ ትተኛላችሁ ይሄንን ቢያንስ በየቀኑ ለሳምንት መጠቀም አለባችሁ ወይ ለሶስት ቀን ልክ እንደየ እጃችሁ ነው በጣም ድርቅ ያለ ከሆነ ሁለት ቀን ሶስት ቀን አራት ቀን ሊፈጅ ይችላል ስለዚህ የመጀመሪያ ቀን በጣም ነው የምትወዱት ራሱ መጀመሪያ አርጋችሁ ያደራችሁ ቀን ናታን የታመመ ጊዜ ከጭንቅላቱ እስከ እግሩ ሙሉ ለሙሉ እንግዲህ አስቡት ይሄ ሁሉ የታሸገ ነበር ሰውነቱ ድርቅ ሲል አሁን ምን አረጋለሁ በዚህ ጥቅልል አደርግለትና ማታ ከላይ ቢጃማ ለብሰዋለሁ ይተኛል ደሙ እንዴት ደስ እንደሚላቸው ማታ ህፃናቶች እንደዚህ አርጋችሁ ሰውነታቸው ደረቅ ከሆነ ቅብት አርጋችሁ ጠቅልላችኋቸው ቢጃማ ከላይ አልብሳችኋቸው ለጥ ነው የሚሉት በጣም ነው እና አይቀዘቅዝም ደሙ ለምን እንደሆነ አላቅም ግን አይቀዘቅዝም ከዛ እንደስ አረጋላችሁ ካልሲ ነገር ወይ ምታደርጉት ደሞ አይነሳም ከእጃችሁ ላይ አይነሳም ስለዚህ
እንደዚህ አድርጋችሁ ትተኛላችሁ። ጠዋት ስትነሱ ትፈቱትና ትጥብ ትላላችሁ። በቃ ባትታጠቡ ብትታጠቡም ችግር የለም፣ ጠዋት ስትነሱ ለስልሶ ነው የሚያድረው። ስለዚህ ይሄንን በየቀኑ እንደዚህ መጠቀም ትችላላችሁ ማለት ነው። ሌላው ነገር ደግሞ ይሄ ነገር የሚያመጣባችሁ ነገር መከላከል አለባችሁ። ዝም ብላችሁ ይሄንን ጉዳት ከማድረጉ በፊት ለምሳሌ እንደ ህቴ ሰው ጋር ነው የምሰራው ካለች ያሁላችንም ቤታችንን እናጸዳለን፣ ሽንት ቤታችንን እናጸዳለን። ስናጸዳ እንደዚህ አይነት ችግር ካለብን የእጅ መሳሳት፣ መቆራረጥ ችግር ካለብን ማንኛውም ሳሙናዎች ነገር ስናጥብ የሆነ ነገር ስናደግ ጓንት መጠቀም አለብን። በቃ ከራስ በላይ ነፋስ፣ ከራሳችሁ በላይ ብትታመሙ ምን ብትሉ ታቃላችሁ። በሰው አገር ሆናችሁ ማንም የሚደርስላችሁ የለም። ስለዚህ ራሳችሁን ጠብቁ፣ ጓንት አድርጉ። ምንም ነገር ስራ ስትሰሩ ይሄ ሳሙና ነገር ኬሚካል ነገር የምትነኩ ከሆነ ጓንት አድርጋችሁ ስሩ፣ ጓንት አድርጋችሁ ስሩ። ይሄን ሁሉ ችግር ውስጥ ከመግባት ማለት ነው። ይሄ ግን ለኖርማል ማንኛውም እግራችሁ ለተሰነጣጠቀ እግራችሁ ከሆነ ደግሞ ምን ታረጋላችሁ? ትታጠባላችሁ፣ በእርጥቡ ቅብት ትሉታላችሁ። ይሄን በእርጥቡ ክሬማችሁን ከፈለጋችሁ ቫዝሊናችሁን ቅብት ትሉትና አሁን እንዳሳየዋችሁ በእርጥቡ እሽግ ታረጉና ከላይ ካልሲያችሁን አድርጋችሁ ለጥ ጠዋት ስትነሱም በንጋታውም ድጋሚ እንደዚህ ማድረግ ማለት ነው። ስለዚህ ይሄንን አድርጉ፣ በጣም ይጠቅማችኋል ብዬ አስባለሁ። ኬሚካሎች ስትነኩ ምን። ሌላ ደግሞ ማረሳው ነገር ምንድነው፣ በእኔ ስራ ቦታ ራሱ ስለገጠመኝ አንድ ልጅ አለች ከኔ ጋር የምትሰራ ነጭ ናት እና ሁሌ እጇ በጣም እንትን ይሄ እንደ ቀጭ ነገር ነው። በተለይ ክረምት ላይ በረዶ ነው የኛ ሀገር ታውቃላችሁ፣ እዚህ ያለውበት ሁሌም በረዶ ነው እና በተለይ ሰነታይዘር የምትጠቀሙ ሰነታይዘር በጣም ያደርቃል። ሰነታይዘር የምትጠቀሙ ከሆነ ሞይስቸራይዝ ማድረግ አለባችሁ፣ እሱን ከመጠቀም ወዲያው ደግሞ ምትጥብ ማለት። ስለዚህ ራሳችሁን ከሳሙናዎች ነገር ሳሙና ራሱ ኖርማል ሳሙና ራሱ ቢሆን ኖርማል ሳሙና ማንኛውም ሳሙና ቢሆን ራሱ ያደርቃል። ሳሙና በተፈጥሮ ያደርቃል። ስለዚህ ሳሙና የምትነኩ ከሆነ ጓንታችሁን አድርጋችሁ ስራ መስራት፣ የሆነ ብሩሽ ነገር የምትጠቀሙ ከሆነ እዚህ ጋር እጃችሁ አካባቢ ድርቅ ብሎ አንዳንዴ ብሩሽ የምትይዙበት ወይ አንዳንድ መኪና የሚነዱ ድራይቨሮች ምናምን አንዳንዴ እጃቸው ድርቅ ይላል አይደል? ያ የሆነ የምንይዝበት እንጨት የምትይዙ ምንጣፍ ስታጥቡ ምን ስትሉ የሆነ ነገር ስታጸዱ እንደሱ ጓንት አድርጋችሁ መጠቀም አለባችሁ ማለት ነው። ራሳችሁ እንዳትጎዱ። እህቴ በጣም ነው ያሳዘነችኝ፣ እውነቴን ነው የምላችሁ። ስለዚህ ይሄን አድርጉ፣ የሚጠቅማችሁ ይመስለኛል። እንደሚጠቅማችሁም ተስፋ አደርጋለሁ። ስለተከታተላችሁኝ በጣም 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 አመሰግናለሁ። ለእግራችሁ ለሙሉ ታፋችሁ ድረስ አልኳችሁ፣ ለናተናው ሙሉ ታፋው፣ ይሄ እጁ ከአንገቱ ሆዱ ሙሉ ሰውነቱን ነው የምጠቀምለት። ስለዚህ ለእግራችሁ ለእጃችሁ፣ ይሄ ሙሉ እጃችሁ ደረቅ ከሆነ ሙሉ ሰውነታችሁ መጠቀም ትችላላችሁ። አሁን ያልኳችሁን ብቻ እንዳረሱ፣ ስትታጠቡ በእርጥቡ ተቀቡት። ይሄንን ማድረግ የማትችሉ ይሄንን መጠቅለል እንኳን ባያስፈልጋችሁ ትጥብ ብላችሁ በእርጥቡ እየተቀባችሁ ማደር ማለት ነው። ስለዚህ ይሄንን የጠቀመኝን ነገር ናታን አሁን በጣም ጥሩ ነው ታውቃላችሁ። ስለዚህ እንደምትጠቀሙበት ተስፋ አደርጋለሁ። ለኢትዮጵያ ለሀገራችን እውነት እግዚአብሔር አምላክ ሰላሙን ይስጠን። እንግዲህ ፈጣሪ አምላክ ኢትዮጵያ ሀገራችንን ዓለማችንን ሁሉ ይጠብቅልን። ልጆቻችንን፣ እናቶቻችንን፣ ቤተሰቦቻችን ሁሉ ሀገራችን ኢትዮጵያን ሰላም ያደርግልን። ስለተከታተላችሁኝ በጣም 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 አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።